እስልምና ስለ ኢትዮጵያ የሰላም ሀገር ናት፣ ጥሩ ታማኝ የሆነ መንግስት ያለባት ሀገር ናት፣ ችግር የሌለባት ሀገር ናት ብለው ነብዩ አለይሂ ሰላቱ ወሰለም ያመኑበትና የመሰከሩለት፣ ስለዚህም ተከታዮቻቸውን ወደ ኢትዮጵያ የላኩበት ሀገራችን ሰላም ላይ የሚመጣን ሁሉ ሙስሊም የሚሆን ክርስቲያን የሚሆን ችግሩን በውይይት የሚፈታ አላህ ያድርገው። አንድ ነገር ሲገነቡት ያስቸግራል፣ ሲያፈርሱ ግን ደቂቃ አይቆይም። ዛሬ ሀገራችን አልሐምዱሊላህ እያደገች ያለችበት ሁኔታ ነው ያለው። እንኳን 1440ኛው የኢድል ፊጥር በዓል እንኳን አደረሳችሁ እላለሁ በታላቅ አክብሮት። ስለሆነም አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ እላለሁ። ሁሉንም ሰላም አላህ ያርገው፣ በሽታንም ችግርንም አላህ ያያዝልን። አላሁመ ሶሊ